in this topic ያው እኛ የምናየው IASB framework according with IFRS ማለት ነው። ስለዚህ አጠቃላይ ጋፕ ምንድን ነው የሚለው ነገር ከዚህ በኋላ ማየት አይጠቅምም። ስለዚህ ሁሉም ነገር ዲፔንድ የሚሆነው IASB ፍሬምወርክ ላይ ስለሆነ according to IFRS ማለት ነው። ስለዚህ በሱ ፍሬምወርክ ብቻ ነው። ስለዚህ IFRS እንደዚህ ይላል፣ ጋፕ እንደዚህ ይላል የሚለው ነገር ማየት አይጠቅምም። ምክንያቱም ከዚህ በፊት በጋፕ ካልኩለም ግራጁዌት ያደረጉ ተመራቂዎችም ቢሆን አሁን የአይኤፍአርኤስን ምን ይላል የሚለውን ነገር ወደኋላ ማየት ይጠቅማል ማለት ነው። ስለዚህ ከአይኤፍአርኤስ ሲጀምር ኮንሰፕቱ ጀነራል ነው፣ ኢንተርናሽናል ነው፣ ወርልድ ዋይድ ነው። ስለዚህ ከዛ አንፃር አይፋስ እና ጋፕን ኮምፐር ማድረግ ከዚህ በኋላ አይጠቅም። ስለዚህ አይፋርስ ብቻ ነው፣ አይፋርስ ነው ማውራት ያለብን። ስለዚህ አይፋርስ የአይኤስቢ ፍሬምወርክን ስናይ the framework for the preparation and the presentation of financial statements framework sets out of concepts that underline the preparation and the presentation of financial statementoችን ወይም ኮንሴፕቹዋል ፍሬምወርኮችን ምን ያደርጋል ማለት ነው፣ እንደርማይን ያደርጋል ማለት ነው። ኢንጀነራል አይኤስቢ ፍሬምወርክ ማለት ነው። አይኤስቢ ፍሬምወርክ ዲል የሚያደርገው ምንድነው? እንደ አጠቃላይ ስናይ ዲል የሚያደርገው the objective of financial statement ፋይናንሻል ስቴትመንት ለምንድን ነው የሚጠቅመው፣ ምንድን ነው ኦብጀክቲቭ የሚለው ነገር ጀነራሊ ዲል ያደርጋል ማለት ነው። ሁለተኛ አንደርላይንግ አሰምፕሽን፣ የተለያዩ አሰምፕሽኖች አሉ። ጎንግ የሚል አሰምፕሽን አለ፣ በቀጣይ እናያለን። አኩራል የሚሉ አሰምፕሽኖች አሉ። አሰምፕሽኖችን ዲል ለማድረግ ይጠቅማል ማለት ነው። ስለዚህ እነዚህን ያያል ማለት ነው። ሌላው ኳሊታቲቭ ካራክተሪስቲክስ that determine the useful lines of information in financial statement ኳሊቴቲቭ ካራክተሪስቲክሶች በፋይናንሻል ምን ማለት ነው የሚለው ነገርም ፍሬምወርኩ ያሳያል ማለት ነው። ሌላው ደግሞ define and recognize also measure the elements of financial statement። ያው ፋይናንሻል ስቴትመንት ብዙ አይነት ኤሌመንቶች አሉ። ኤሌመንቶችንም ምን ለማድረግ ሪኮግናይዝ ለማድረግ ፕላስ ደግሞ ሜጀር ለማድረግ ሪኮግናይዝ ለማድረግ ሜጀር ለማድረግ እንዲሁ ዲፊኒሽኖችንም ይሰጣል ማለት ነው አይኤስቢ ፍሬምወርኩ። ስለዚህ ዲል የሚያደርገው ይሄንም ዲል ያደርጋል ማለት ነው። ፋይናንሻል ኤሌመንት የሚባሉ አሉ፣ በቀጣይ እናያለን። ግን እነዛኑ ኤሌመንቶችን ዲፋይን ወይ ሪኮግናይዝ ሜጀር ያደርጋል ማለት ነው። ሌላው the concept of capital and the capital maintenance የሚባሉ ነገሮችን ምን ያደርጋል ማለት ነው፣ ኮንሰፕቶችን ዲተርማይን እና ዲፋይን ያደርጋል ማለት ነው። መጀመሪያው የሱ ዲል የሚያደርገው ነገር አንደኛ ኦብጀክቲቭ ኦፍ ፋይናንሻል ስቴትመንት ነው የሚያየው ማለት ነው። ስለዚህ ኦብጀክቲቭ ኦፍ ፋይናንሻል ስቴትመንት ኦብጀክቲቭ ምንድን ነው? ፋይናንሻል ስቴትመንት ሲባል ኢት ፕሮቫይድ ኢንፎርሜሽን አባውት ዘ ፋይናንሻል ፖዚሽኖች performance change in financial position of an entity that useful for wide range of users for making economic decision። ለምሳሌ ፕሮቫይድ ምንድን ነው? ፋይናንሻል ስቴትመንት ፕሮቫይድ የሚያደርገው ፋይናንሻል ኢንፎርሜሽኖችን ኢን ዘ ፋይናንሻል ፖዚሽን የሚባለው ጀነራሊ ባላንስ ሺት አካውንት የሚባለው ነው። አሴት ላይቢሊቲ ኢኩዊቲም የመሳሰሉትን የያዘ አካውንት ምን ያደርጋል? ኢንፎርሜሽን ፕሮቫይድ ፐርፎርማንስ ፋይናንሻል ፐርፎርማንስ ኢንፎርሜሽን ፕሮቫይድ ያደርጋል። ቼንጅ ኢን ፋይናንሻል ፖዚሽን ፎር ለምንድን ነው ይሄ ኢንፎርሜሽን የሚሰጠው? ፎር ሜክ ኢኮኖሚክ ዲሲዥን የተለያዩ ትራንዛክሽኖችን ሊሆን ይችላል፣ የተለያዩ የካምፓኒ ትራንዛክሽኖች ኢኮኖሚክ ኢቨንቶች ሊሆን ይችላል። ለዛ ምን ያደርጋል? ኢኮኖሚክ ዲሲዥን
እንደ መረጃ ይሰጠናል ማለት ነው። ስለዚህ መረጃ ይሰጣል ማለት ነው። ስለዚህ give information in short give or provide information about financial position performance to make economic decision. The users include students ይሄን ኢንፎርሜሽን የሚጠቀመው ማን ነው? ይሄን ኢንፎርሜሽን ይሰጣል ካለ ፋይናንሻል ስቴትመንት ማን ነው ተጠቃሚው? አንደኛ ተጠቃሚው ኢንቨስተሮች ለምሳሌ የሆነ ነገር ኢንቨስት ለማድረግ ሲፈልጉ የፋይናንሻል ስቴትመንት ያያሉ ማለት ነው። ይሄ ለምሳሌ ኤምፕሎይ፣ አበዳሪዎች፣ ሳፕላይስ አቅራቢዎች፣ አዘር ትሬድ ክሬዲተርስ፣ customers, government and asset agencies and the publics። ስለዚህ እነዚህ ሁሉ የፓብሊክ እነዚህ ሁሉ ሌንደር ነው፣ ኢምፕሎይ ነው ይችላል፣ ኢንቨስተር ነው ይችላል፣ ካስተመር ነው ይችላል፣ ራሱ ገቨርንመንት ራሱ ሊሆን ይችላል። የካምፓኒዎች ፋይናንሻል ስቴትመንት ያያል። ስለዚህ መረጃ ይወስዳል ማለት ነው። ስለዚህ እነዚህ ተጠቃሚዎች ናቸው ማለት ነው። ኢን ሾርት ለኢኮኖሚክ ዲሲዥን ፕሮቫይድ ያደርጋል መረጃውን እነዚህ ይጠቀማሉ ማለት ነው። ስለዚህ ፋይናንሻል ስቴትመንት ዩዘርስ ከተባለ ኢንቨስተርስ አንድ ነው፣ ኤምፕሎይ ሁለት ነው፣ ሌንደርስ፣ ሳፕላየርስ፣ ትሬድ ክሬዲተርስ፣ ካስተመር ሊሆን ይችላል፣ ገቨርንመንት ሊሆን ይችላል፣ መንግስት ራሱ ይጠቀማል፣ የተለያዩ ኤጀንሲዎች። ስለዚህ እነዚህ የፋይናንሻል ስቴትመንት ዩዘሮች ናቸው ማለት ነው። አንደርላይኒንግ አሰምፕሽን የሚባለው ኖርማሊ ቱ አሰምፕሽኖች አሉ። to underline the preparation and the presentation of financial statements accrual based እና accrual based and going concern ሁለቱ ነው አንደርላይን የሚያደርገው IASB ማለት ነው። accrual based እና when the financial statements are prepared on the accrual base of accounting financial statemenቶችን ፔፐር ስናዘጋጅ አክሩዋል ቤዝ ኦፍ አካውንቲንግን እንድንጠቀም ሪኮግናይዝ ያደርጋል ማለት ነው። ሪኮግናይዝ ያደርጋል ማለት ነው። the effect of transaction or other event recognized when they occurs they occur ሪኮግናይዝ የምናደርገው ምንም አይነት ኢኮኖሚክ ኢቨንቶች ወይ ትራንዛክሽን ኦከር ሲሆን ኖት አስ ካሽ ፔድ ይሰናል ግን ሪኮግናይዝ ኦከር ሆነ ማለት ሪኮግናይዝ እናደርጋለን ማለት ነው። ሶ ካሽ ቤዝ አይደለም ማለት ነው። ስለዚህ ኖት አስ ካሽ ኦፍ the equivalent of paid or received going concern ስናይ when the financial statements are prepared on a going concern it is assumed that entity either intention or it need adequate or critical material the scale of operation but it will continue the operation feasible in future. In this assumption not value the financial statements may need to be prepared different base so the base used to be disclosure ይሆናል ማለት ነው። ስለዚህ እዚህ going concept ላይ ፕሪፈር ስናደርግ ኒድ ቱ አዱኬት ማድረግ አለ መረጃዎችን አዱኬት ማቴሪያሊቲ ላይ ፎከስ ማድረግ እንዳለብን ኮንሰፕቱ ያሳያል። ስለዚህ እነዚህ IASB ሁለት አሰምፕሽኖችን ፎከስ ያደርጋል ማለት ነው። ኦብጀክቲቭ ኦፍ ኳሊታቲቭ ካራክተሪስቲክስ ኦፍ ፋይናንሻል ስቴትመንት ስናይ ኳሊታቲቭ ካራክተሪስቲክስ ኦፍ ፋይናንሻል ስቴትመንት ስናይ አንደኛው አንደርስታንዳቢሊቲ ነው። ስለዚህ ፋይናንሻል ስቴትመንት ፕሮቫይድ ስናደርግ እነዚህን ነገሮች በጣም ማየት አለብን ማለት ነው። አንደኛ ኢንፎርሜሽኑ አንደርስታንድብል ነው መሆን አለበት። ሁለተኛ የሚሰጠው ኢንፎርሜሽን as according to that framework ምን መሆን አለበት? ሪላቫንሲ ሊሆን ይገባል ማለት ነው። ሶስተኛው ሪላያብል ሊሆን ይገባል። ሪላያብል ኢንፎርሜሽኑ ሪላያብል ሊሆን ይገባል። ሶስተኛው ኮምፓሬብል ሊሆን ይገባል። ኮምፓሬብል። ስለዚህ ኳሊታቲቭ ካራክተሪስቲክስ ኦፍ ፋይናንሻል ስቴትመንት የሚባሉ እነዚህ አራት ናቸው ማለት ነው። ኳሊታቲቭ ካራክተሪስቲክስ ኦፍ ፋይናንሻል
ኢንፎርሜሽን አንደርስታንድ ሪላያቢሊቲ ደግሞ ኮምፓራቢሊቲ ሊኖር ይገባል። አንደርስታንዳቢሊቲ ማለት እያንዳንዱን እናያለን ማለት ነው። አንደርስታንደብል ማለት ነው ማለት ነው። አንደርስታንደብል ማለት ኢት ሪፈር ቱ ኢንፎርሜሽን ቢንግ ሬዲብል ማለት ነው። የሚሰጠው ኢንፎርሜሽን አንደርስታንደብል ፎር ዩዘርስ የሚሰጠው ፋይናንሻል ኢንፎርሜሽን የሚያሳየው ነገር ለተጠቃሚዎች ፎር ሪዝናል ላውጀር ፎር ሪዝናል ኢኮኖሚክ ኢንቲቲ አካውንቲንግ ምን መሆን አለበት? አንደርስታንደብል ሰው መረዳው መሆን አለበት ማለት ነው። ስለዚህ አንደርስታንደብል የሚለው ነገር ፋይናንሻል ስቴትመንት ፎርዋርድ የሚያደርገው ኢንፎርሜሽን ኦልሬዲ ሬዲሊ አንደርስታንደብል መሆን አለበት ማለት ነው። ሁለተኛው ሪሌቫንስ ሪፈረንስ ኢንፎርሜሽን ቢንግ ሪሌቫንት ቱ ዲሲዥን ሜኪንግ ኒድድ ፎር ዘ ዩዘርስ። ስለዚህ ኢንፎርሜሽኑ ኳሊቲ የሆነ ኢንፎርሜሽን ፎር ሜኪንግ ኢኮኖሚክ ዲሲዥን ኳሊፋይድ የሆነ ኢንፎርሜሽን ሊሆን ይገባል። ዛት ሚንስ ኢንፎርሜሽኑ ፎር ሜክ ኢኮኖሚክ ዲሲዥን ምን ኳሊቲፋይድ መሆን አለበት ማለት ነው። ኳሊቲ ያለው ኢንፎርሜሽን ዝም ብሎ የሚተራ ኢንፎርሜሽን ፎር ኢኮኖሚክ ዲሲዥን የሚሰጠው ኢንፎርሜሽን ኳሊቲፋይድ መሆን አለበት ማለት ነው። ሌላው ሪላያቢሊቲ ነው። ሪላያቢሊቲ ሪፈር የሚያደርገው ቢንግ ፍሪ ፍሮም ኤኒ ማቴሪያል ኢረር ከምንም ነገር ነፃ ነው። ኢረር የሌለው ነገር ኢረር የሚባል ነገር የሌለው ነገር መሆን አለበት ማለት ነው። ስለዚህ ፔዝፉል ኢንፎርሜሽኑ ትሩ መሆን አለበት ማለት ነው። ኮምፓራብል የሚለው ጋር ስንመጣ መጨረሻው ጋር ስንመጣ ምን ማለት ነው? ኮምፓራቢሊቲ ሪፈር ቱ ዘ ኢንፎርሜሽን ሚንግ ኮምፓራብል ስሩ ዘ ታይም ኤንድ አክሮስ ኤንቲቲ። ስለዚህ የምንሰጠው ኢንፎርሜሽን ስሩ ታይም ቤዝ ስሩ ታይምድ መሆን አለበት። ታይምድ እንደ አክሮስ ኤንቲቲ ሊሆን ይገባል ማለት ነው። ኢት ኢዝ ኮምፓራብል ስሩ ታይም ኤንድ ኤንቲቲ so to achieve the comparability like transaction or event should be counted in parallel by the entity throughout the entity over time for entity and like by the different ስለዚህ ኮምፓር ለማድረግ አክሮስ ኤንቲቲ ታይምድ ስሩ መሆን አለበት ማለት ነው። ስለዚህ እነዚህ ኳሊቴቲቭ ካራክተር የሚባሉት አራቱ ናቸው። አንደኛው አንደርስታንዳብል፣ ሪላያብል and comparable according to IASB። ኤሌመንትስ ፋይናንሻል ስቴትመንት የሚባሉት ያው አንደኛው አሴት ነው። ሁለተኛው ላያቢሊቲ ነው። ሶስተኛው ኢኩዊቲ ነው። አራተኛው ኢንካም፣ አምስት ኤክስፔንስ። ስለዚህ እነዚህ አራቱ አንድ ሁለት ሶስት አምስቱ የኤሌመንትስ ኦፍ ፋይናንሻል ስቴትመንት ማለት ነው። ስለዚህ ፕሪሚየር ዲስክራይብ የሚያደርገው እነዚህ ኤሌመንቶች ናቸው። አሴት ማለት ምን ማለት ነው? ላያቢሊቲ ማለት ኢኩዊቲ፣ ኢንካም፣ ኤክስፔንስ። አሴት ማለት ሪሶርስ ነው። ለምሳሌ ኖርማል አካውንቲንግ ኢኩዌሽን ስናይ አሴት ኢዝ ኢኳል ቱ ላያቢሊቲ ፕለስ ኦነር ኢኩዊቲ። ስለዚህ አሴት የሚባለው ኪወርድ asset is resource controlled by the entity as a result of past event and from which future economic benefits are expected to flow to the entity። ስለዚህ አሴት ማለት ሪሶርስ ነው። ኮንትሮል ኢንቲቲውን ኮንትሮል የሚያደርግ ፓስት ኢቨንት ሊሆን ይችላል። from which ፊውቸር ደግሞ ቤኔፊት ኤክስፔክት ልናደርግ እንችላለን የምንለው ብለን የምናስበው ሪሶርስ ማለት ነው። ስለዚህ የሪሶርስ ነው ኮንትሮል ባይ ዘ ኤንቲቲ። በአጭሩ አሴት ማለት ሪሶርስ ነው። ነው ኮንትሮል ባይ ዘ ኤንቲቲ ማድረግ የምንችለው ነገር ማለት ነው። ሁለተኛው ላያቢሊቲ ነው። ላያቢሊቲ ማለት ፕሬዘንት ኦብሊጌሽን ነው። ዛት ሚንስ አሴት ላያቢሊቲ ማለት ኦልሬዲ ዲዛይን እንደሚያደርገው ፕሬዘንት ኢንፍሌሽን ራይዚንግ ፍሮም ዘ ፓስት ኢቨንት
የተለያዩ ፋስት ኢቨንቶች የመጣልን ነገር ሊሆን ይችላል ግን ኢዳ እንደማለት ነው። ሶ ላያቢሊቲ ሚንስ ኢዳ ነው ግን ፕሬዘንት ኦብሊጌሽን ቀጣይ ሊከፍል የሚገባን ነገር ማለት ነው። ዳዝንት ብሮን ዘ ፓስት ሴትልመንት የመጣ ማለት ነው። ሌላው ኢኩዊቲ ማለት ነው። ኢኩዊቲ ስናይ ሪዚጁዋል ኢንትረስት ነው። ሪዚጁዋል ኢንትረስት ነው እሱ ሌላ ምንም ተአምር የለውም። ስለ ኢኩዊቲ ስናይ ሪዚጁዋል ኢንትረስት ኢን አሴት ዛት ዲዳክቲንግ ፍሮም ኦል ላያቢሊቲ ስለዚህ ሪዚጁዋል ኢንትረስት ነው ከላያቢሊቲ ዲዳክት ስናደርግ የሚቀረው ኢኩዊቲ ይባላል። ኢንካም ማለት ኢትስ ኢንክሪዝ ኢን ኢኮኖሚ ማንኛውም አይነት ነገር ሊሆን ይችላል ግን ኢንክሪዝ ኢኮኖሚክ ቤኔፊት ኢንክሪዝ የሚያደርግ ማለት ነው። ሌላው እንግዲህ ያው ኢንካም ማለት ኢት ኢንክሪዝ ኢን ኢኮኖሚክ ቤኔፊት ዱሪንግ አካውንት ፔሪድ በአካውንቲንግ ፔሪድ ውስጥ ኢንክሪዝ ኢኮኖሚክ ቤኔፊቶች ኢንክሪዝ የሚያደርግ ነገር ማለት ነው። ኢንካም ዛት ሚንስ ኢንፍሎ ማለት ነው። ኢንፍሎ ነው ኢንሃንስመንት ኢን አሴት ኦር ዲክሪዝ ኢን ላያቢሊቲ ላያቢሊቲ ሲቀንስም ያው እንደ ኢንካም ነው የሚቆጠረው ማለት ነው። ስለዚህ ሪዛልት ኢንክሪዝ ኢን ኢኩዊቲ ማለት ነው። ስለዚህ ኢኩዊቲም ኢንክሪዝ ሲሆን እንደ ኢንካም ነው የምናስበው ማለት ነው። ስለዚህ ኖርማሊ ኢንክሪዝ ኢን ኢኮኖሚክ ቤኔፊት ማለት ነው። ኢንካም ኤክስፔንስ ማለት ዲክሪዝ ኢን ኢኮኖሚ ዲክሪዝ ኢን ኢኮኖሚክ ቤኔፊት ዱሪንግ አካውንቲንግ ፔሪድ ማለት ነው። የአካውንቲንግ ፔሪድ ውስጥ ኢኮኖሚክ ቤኔፊቱን ዲክሪዝ የሚያደርግ ማለት ነው። ዛት ሚንስ አውትፍሎ ኦር ዲፕሌሽን ኦፍ አሴት ማለት ነው። ስለዚህ ዲክሪዝ ኢን ሌላ አገላለጽ ዲክሪዝ ኢን ኢኩዊቲ ማለት ነው። ስለዚህ እነዚህ ነገሮች ምን ይባላሉ? ኤክስፔንስ ይባላሉ ማለት ነው። እንግዲህ ለዛሬ ይሄን ካልን በቀጣይ በቀጣይ ቪዲዮ በዚህ ቪዲዮችን ኤክሰርሳይሶች ጭምር የምንሰራ ይሆናል ማለት ነው።